ሬዲዮ አትሌት ፈይሳ ሌሊሳ ጥያቄ ንቁ ጋይስ ክርስቲያን ገደልን አያችሁ በከበሮ በጋቢ እዛው ጋር ይመቻመቻል ማለት ነው ለሱፉ ለደሞዙ ብሎ ማለት ነው ክርስቲያን ገደለ ይባላል እሱ ኦኬ አሁን አንድ ነገር ልበልና ለደዋዮች ድልስጥ ዋች ተመልከት ራሱ ከባአዴን ጋር እንደሚመዳመድ አፍ አውጥቶ ነግሯቸዋል አበበ በሶ በላ በኔትወርክ ህዝቡን ያዳከመ እንደሆነ ራሱ አፍ አውጥቶ ነግሯቸዋል ትላንት ሰው እያየ አያይም እየሰማ አይሰማም ይላል የእግዚአብሔር ቃል ተመልከቱ ዋች እነዘመነን አይዟችሁ ወጡ ክፍተቱ የተፈጠረው ያኔ ነው ያግዙ የነበሩ ሰዎች ሁሉ እነዘመነን አይዟችሁ ይሉ የነበሩ ሰዎች ሁሉ ስልካቸውን መዝጋት ከነሱ ጋር መራራቅ ኢንፎርሜሽን መደባበቅ እንደውም ማስፈራራት አልፎ አልፎም በትኑትና ተውት የሚል መልእክት መላክ ይጋውን ማ የሚለውን ጥያቄ አምጡልኝ ማ በፊት በአይዟችሁ በርቱ የሚሏቸው እነማ ስልካቸውን የዘጉባቸው እነማ ብላችሁ ጠይቁ እነማ ይሄንን የነገረው ስላበበ በሶ በላ ማ ብለህ ጠይቅ ቀላል እኮ ነው ማን ነው ይሄን የነገረህ አንተ ቀላል እኮ ነው ጭንቅላታችሁ ማሰራት ነው ረጋ ብላችሁ ዋች ይዘረግፈዋል አይወል ያ እንግዲህ ለነዘመነ አካባቢ ምን ጉድ ነው የተፈጠረው ይሄ ሁሉ አይዟችሁ ተብለን በመንግስት ደረጃ ለአማራ ህዝብ የሚጠቅም ነገር እየሰራችሁ ነው አይዟችሁ ከተባልን በኋላ ምንድነው ዛሬ እንደዚህ ማን ነው አይዟችሁ የሚለው መቼ ነው አይዟችሁ የተባሉት በድሮን እየተሳደዱ ነው ጫካ ድረስ ይያላችሁ ስታወሩ አልነበረም ሰማማይ ሰልፍ ላይ እስክንድር ነጋ ተናግሯል ዛሬ ዘመነ ካሴን እዚሁ ቦስተንኛ ጋር መጥቶ በድሮን እያሳደደ ነው ብሎ ተናግሯል ማን ነው እሺ አንተ ያቀል ጠይቅሽ ካዳመጥሽ የመይሳው ልጅ ስንቴ ነው ድርድር ተብሎ የሚረሸነው የመይሳው ልጅ ስንቴ ነው ድርድር ተብሎ ድምጥ ማጡ የሚጠፋው የመይሳው ልጅ ስንቴ ነው ድርድር ተብሎ ከረሜላ ያሳዩ የሚያታልሉት ነገር ይሄ መልሽልኝ ስንቴ ነው ከአንዴ ይማራል ከሁለቴ ይማራል ሶስተኛ ይሄ ድርድር የሚባል ነገር የለም እኮ ጋይስ ሰው እንዴት ነው ከግራኛ አህመድ ጋር የሚደራደረው አታፍሩም እንዴ እናንተ ምን ጉድ ናችሁ እናንተ እንዴት ነው ከዘንዶ ግራኛ አህመድ ጋር ድርድር የሚባል ነገር የሚታሰበው ሲጀመር ለሌሎች ፖለቲካ ድርጅቶች እንደራደራለን ለሚሉት ለነደብረጽዮን ለነጌታቸው ትምህርት ነው እነጌታቸው ምን ትምህርት ነው እናንተን ነው አሁን እናንተ የመይሳው ልጆች እንዴት ነው በሊሞዚን የሚሄዱ ፍየል የሚታረድላቸው የዘንዶ ቅልብ ኦኬ ከዘረኝነት ጉድጓድ ፈንቅለ ያወጣን የሚሉ ጥምጣሜ የጠመጠሙ ሰዎችን የማይመስል ዘመነ ጋልካው ከዛ ዘመነ ደግሞ ከረሜላ ሳይዩትና ተታለለ መጀመሪያ ልታለለ ራሴ ሬዲ ካላረው መጀመሪያ አክተር ካልሆንኩኝ መጀመሪያ ውሸታም ቀማኛ ሹምባሽ ካልሆንኩኝ ባንዳ ካልሆንኩኝ ከመንግስት ጋር ከዘንዶ ግራኛ አህመድ ጭፍሮች ጋር ግንኙነት ከሌለኝ ራሴን አውቄ ካላታለልኩኝ እንዴት ነው ይሄን የሚያህል ሽማግሌ ፍየል ተቀልቦ ወጥቶ ላይ አታለዊ ነው ምናምን ነው የሚለው እንዴት ምን አይነት ምንድናችሁ እናንተ የማናችሁ ከየት ነው የመጣችሁት እናንተ ምንድናችሁ በቅባር ገና በድርድር በቃ ስላልተገደለ በድሮን ቢገለውስ አለዛ በድሮን ጎጃምን አጠፋለሁ አለ በቃ ጎጃም ይጥፋ የጎጃም ህዝብ ይሙት ይለቅ የታሰሩ ፋኖች ይረሻሉ እሱ እጅን ባለመስጠቱ በቃ ለህዝቡ ሲል ዋጋ ከፍሏል ለድርድር ተብሎ በቄስ በመለክሴ በመናምን በቃ ገብቷል ምንም አልሆነም ይሄ ልጅኛ ምን ፈልገው በህይወት መኖሩን ነው ምክንያቱም በዘመነ ካሴ ሰበብ ወሎን እንዳጠፋ ገባ የወሎንና አካባቢን በድሮን እንደደበደበ አብይ አህመድ እኮ ነው ራሱ ኦፕሬሽን ሊያደርግ የገባው አይደለ እንዴ አጠፋዋለሁ ብሎ ስለዚህ የጎጃም ህዝብ ታርፏል የባህር ዳር ያችን የመሰለች ውብ ከተማ ከመውደም በድሮን ከመጨፍጨፍ ህዝቡ ተርፏል
ስለዚህ ዘመነ ካሴ በድርድር የሚሆን በኃይል የሚሆን ኦኬ ታሰራልን። በቃ እነ ጀዋር መሀመድ እኮ ታስረው የፈቱት ስንት ጀግና ታስሮ ይፈታል። ኖርማል ይኸው እነ ጋዜጠኞች እንኳን ምን የመሳሰሉት ታስረው የለ እንዴ። ዘመነ ካሴ ደግሞ ሚሊየን ፋኖ ያሰለጠነ ሚሊየን ህዝብ የሚከተለው ነው። ዝም ብሎ እንደ ሌሎቹ አይደለም። ስለዚህ ከየትም ይሁን ከባዴም ይሁን ከምንም ይሁን ሊደራደር ምንም ቢሆን ኧረ በማርያም የመይሳውን ልጅ አታታልይ በእንዲህ አይነት ንግግር በማርያም ኧረ በማርያም የመይሳው ልጅ እኮ የሚሰቀል ነው እኮ የመይሳው ልጅ እኮ ስሚ እንደዚህ ከዘንዶ ግራኝ አህመድ ጋር የሚመቻመቻ አይደለም እኮ አይደለም ሲጀመር እንዴት ነው ከተማ ለከተማ እሱ ጫካ ነው አልተባለም እንዴ በድሮን እያሳደዱት ጫካ ነው ተብሎ እንዴት ነው ከተማ የመጣው ለድርድር ነው የወጣው ወንድሜ ስማኝ እንዴት ነው ከዘንዶ ጋር የሚደራደረው እሱ ምንድነው ከዘንዶ ጋር የምትደራደሩ ስንቴ ነው የምትደራደሩት እናንተ ከሱ ጋር ቆይ እንዴት ነው ከግራኝ አህመድ ጋር አማራ ስለሆንክ አዲስ አበባ አትገባም ከሚል ኃይል ጋር የምትደራደሩት እናንተ ያ ህዝባዊ ሲባል የነበረው የኢትዮጵያ መከላከያ ሰራዊት ከባዕድ ሰራዊት ጋር ጠላቴ ከሚለው ሰራዊት ጋር ከሻዕቢያ ሰራዊት ጋር ሆኖ ወይም ደግሞ ከአምባገነኑ ኢሳያስ አፈወርቂ ሰራዊት ጋር ሆኖ በትግራይ ህዝብ ላይ ያልፈጸመው ግፍ የለም እጅግ በርካታ ግፎች ያወረደውና እንደው አሁን ላይ ሆነ ይህንን በደል በትግራይ ህዝብ ላይ የደረሰው ከባዕድ ሰራዊት ጋር ሆናችሁ እናንተ የምትመሩት ሰራዊት ስለሆነ ማለት ነው የፈጸመው ግፍ አሁን ላይ ሆነ ማለት አይቆጭህም አገር መከላከያ ሰራዊት ተልኮ ለብቻ ነው የተሰጠን እኔም ማቀው የኤርትራ ሰራዊት ጋር አንድም ቀን ግዳጅ ወጥቼ መላክም አላየዋቸው ግን መግባታቸውን ሰምቻለሁ አቀዋለሁ የደረሱ ግፎች ያው መጀመሪያ አካባቢ እዛ በነበርንበት ቦታ ብዙም የሚታየን አልነበረም እኔ ትልቁ ችግር ነበረን ብዬ ያመንኩት እዚህ ከመጣን በኋላ በተለያየ ሚሞሪ ላይ የኛ ራሱ ሰራዊታችን ቀርጾ የያዛቸው አንዳንድ አስፈላጊ ያልሆኑ ነገሮች አይቻለሁ ፊልሙን አንዳንድ ግለሰቦችም ይሄን አድርገናል ፈጽመናል ብሎ ሲያወሩም እየሰማው ስለሆነ በጣም አዝኛለሁ በዚህ ትክክል እንዳልሆነ ማለት ነው አስፈላጊ እንዳልሆነ አምናለሁ ያሳዝነኛል እንደማንኛውም ኢትዮጵያዊ ማለት ነው here in our archive and how many British prisoners of war does that include I think we have 200 recordings on shellac discs so if I said a county to you you could just pick something out of the cabinet yes for example we have if I said Dorset yes Dorset for example the code number is 467 yes so this is it this is the first one I see yes so this is a recording of Dorset what does that say it's of the south of Dorset and the recording is of written in handwriting the recording is of the farmer's daughter is that right yes it's right and the code number is PK 467 the recordings were masterminded by two men Alois Brandl was an Austrian academic fascinated by British accents and dialects whose research trips to this country had been brought to an abrupt end by the outbreak of war Wilhelm Durgan was a sound specialist whose dream was to create a museum of languages and music from around the world. In the first few months of the war, several thousand British soldiers were captured and taken prisoner in Germany. They were held in dozens of camps stretching across the country. As the war raged, Durgan realized that on his doorstep was a captive resource. These camps offered him a unique opportunity to record the speech and music of many different nationalities. Seizing his chance, Durgan put forward his plan to make recordings of the prisoners to the German authorities.
The Germans would have been very keen to exploit the resource of all these prisoners of different nationalities who had effectively landed on their doorstep. They would have had access to a huge range of ethnic groups, of languages, and of cultural traditions, which would have made it very interesting for ethnographers, musical historians, linguists. Permission was granted. Between 1915 and 1918, Brandl and Durgan formed part of a team of academics who toured over 70 prisoner of war camps, recording around 250 languages and dialects. For Brandl, this was the perfect opportunity to study his favourite subject, British accents and dialects. For the prisoners of war, however, life in the camps was harsh. The physical surroundings of camps varied greatly. For the ordinary soldiers, they were often not unlike in perhaps some of the camps that they'd experienced at home in the British Army, but they were often of a far inferior standard. Usually hutted accommodation, possibly with up to 20 or 30 men in each hut. They'd be very, very cold in the winter, and German winters can be extremely cold. And these men didn't have access to warm winter clothing in many cases, or they'd lost their warm winter clothing during their capture. So they would be wired in, there would be sentries, and in some cases there would also be dogs patrolling the outer perimeter. So it was an extremely oppressive and very unpleasant place to be incarcerated.